በተለያዩ አካባቢዎች ህዝብ እንዲሟላለት የሚፈልገው የመሰረተ ልማት ጥያቄዎች ሲቀርብ ይስተዋላል በዚህም አመታትን ያስቆጠሩ ተጀምረው ያልተጠናቀቁ ፕሮጀክቶች መኖራቸውን ከህዝብ ባሻገር መንግስትን በተለያዩ ጊዜ በሚያደርገው ግምገማ ሲጠቅስ ይስተዋላል መንግስት የህዝብን ጥያቄ ለመመለስ ትላልቅ የልማት ፕሮጀክቶችም እንዲጠናቀቁ በየደረጃው ላሉት አቅጣጫ ከማስቀመጥ ባሻገር ጎታች የሆኑ አሰራሮችን ለማስቀረት ሪፎርም ማድረጉ ተነስቷል በነበረው አጠቃላይ ውስብስብ ችግር ከነበረው አጠቃላይ መጓተት ሁኔታ ሲታይ ይህን ያህል ብዙ ጊዜ ቆይተናል ፈጅተናል ልንል የሚችለው አደለም ይህን ያህል ውስብስብ ችግር በአንድ ጊዜ ተከማምሮ የነበረውን ችግር ለመፍታት የመጀመሪያ ስርዓት የማበጀት ሪፎርም የማካሄድ ላይ መንግስት ከፍተኛ ትኩረት ሰጠው የሰራበት ነው ጎን ለጎን ብሎ አልተኛም መንግስት ሪፎርም ብቻ አካሄዳለሁ ብሎ አልተኛም ሪፎርሙን እያካሄደ አጠቃላይ በኢኮኖሚው ዘርፍ ምርታ ሊያመጡ የሚችሉ አቅጣጫዎችን ለመከተል ሞክረዋል በቅርቡ በጎርጎራ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተካሄደው የስራ አስፈጻሚ ኮሚቴ ስብሰባ አጽኖት ከሰጣቸው ውስጥ አንዱ የልማት ጥያቄዎች ሲሆኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ና በብልጽግና ፓርቲ የፖለቲካና አቅም ግንባታ ዘርፍ ሀላፊ መንግስት ይህን ችግር ለመቅረፍ በየደረጃው ተፈጻሚ እንዲሆን ትኩረት መስጠቱንም ተናግረዋል የተጓተቱ ረጅም ጊዜ የቆይ የመስኖ ልማት ፕሮጀክቶች አፋጣኝ ምላሽ እንዲሰጣቸው መመሪያ ሰጠዋል አንዳንድ አደረጃ ሁኔታዎችን አስተካክለዋል ከሞያሌ እስከ አዲ ግራት ድረስ አጠቃላይ ያለውን ከሁሉም አቅጣጫ ያለውን የኢትዮጵያ ህዝብ ጥያቄ ወሳኙን የፌዴራል የሚመለከታቸውን የፌዴራል መስሪያ ቤቶች እንዲመልሱ ለቅመን ሰንደን አክሽን ፕላን አወጣችሁ አቅማችሁ የሚፈቅደውን በአስቸኳይ ወደ ስራ ገብታችሁ የህዝብ እርካታ እንድታረጋግጡ ብለን ሰጠናቸዋል ሌላኛው ህብረተሰቡን እየጎዳ ያለው የኑሮ ጫና የዓለም አቀፍ ተጽዕኖዎች ተዳምሮበት አዳጋሽ በመሆኑ ይህን ለማላቀቅ መንግስት በተለየ መልኩ በስንዴ ልማት ያስመዘገበውን ውጤት በሌማት ትሩፋት በመድገም የኑሮ ውድነትን ለማቃለል እየሰራ እንዳለም ተናግረዋል በማር ምርት በዶሮና በእንቁላል በሩዝ በተለያዩ የወተት የስጋ የተለያዩ አይነት እንደየአካባቢው ነባራዊ ሁኔታ ወጣቶችም ሴቶችም አዛውንቱም ሁሉም በአቅሙ በሚፈቅደው ልክ ወደ ኢኮኖሚ ገብቶ የራሱን የነፍስ ወከፍ ገቢ እንዲያሻሽል ህይወቱን ወደ ተሻለ ደረጃ እንዲያሸጋግል ለማድረግ የሚያችል ፓኬጅ ዘርግቶ ተግባራዊ አድርጓል። በተለይ የኑሮ ውድነቱ አሁን ይሄ የዋጋ ንረቱን ለመቀነስ ዝቅ ለማድረግ መንግስት የዋጋ ንረቱ በተለያዩ ውጫዊ ምክንያቶች አሉት አጠቃላይ ከሀገራችን ጋር የሚያያዙም ጉዳዮች አሉት እነዚህ ውጫዊ ጉዳዮችን እኛ ምንም ልናደርግ አንችልም ከኛ ውጭ የሆኑ ናቸው እኛ የውጭ ጉዳዮች መቆጣጠር የምንችለው በአገር ውስጥ አቅም ከፍ ማድረግ ነው በዚህ ረገድ ችግሩን ለመፍታት ረብረብ እየተደረገ ነው እንዲሁም የሚሰሩትን የልማት ስራዎች የሚያጓትተውና የህብረተሰቡ የቅሬታ ምንጭ የሆኑት የመልካም አስተዳደር ችግሮች ሲሆኑ የችግሮቹ መንስኤ የመለየት ስራ ዋነኛ መሆኑንም ጠቅሰዋል እኛ ውስጥ ከአመራሩም ከባለሙያውም እንደገና ደግሞ ደላላም ተሰማርተው የመልካም አስተዳደር ሁኔታ ጉዳይ እንዲሰናከል የህዝቡ የአገልግሎት የማግኘት መብቱ ጥያቄ ውስጥ እንዲገባ የሚደረግ ተጨባጭ ሁኔታ አለ የመልካም አስተዳደር ችግሮችን ለመቅረፍ የዲጂታል አገልግሎቶችን መዘርጋት አንዱ መፍትሄ ሲሆን በሚቀጥለው የበጀት አመት ግን በልዩ ትኩረት የመልካም አስተዳደር ችግሮችን ለመፍታት እቅድ ተይዟል ተብሏል መንግስት በሚቀጥለው 2017 ዓ ም ርብርብ አደርጋለሁ የሞት ሽረት ትግል አደርጋለሁ የተለያዩ ስልቶች አደርጋለሁ ብሎ ፓርቲው ቁርጠኛ አቋም ከወሰደባቸው ጉዳዮች አንዱ የመልካም አስተዳደር ጉዳይ ነው ሁለተኛው ከተረጅነትና ከልመና የመውጣት ጉዳይ ነው እነዚህ ሁለት ጉዳዮች በ2017 ከፍተኛ ቦታ የሚሰጣቸው ናቸው እንደ ፓርቲ ዲጂታላይዝ በማድረግ ባይሲቲ እና በቴክኖሎጂ የተደገፈ በማድረግ ማጋለጥ አንድም ያጋልጣል ሁለትም ፈጣንና ቀልጣፋ አገልግሎት ይሰጣል ቴክኖሎጂ ስለሆነ ይሄን እውን ለማድረግ አንድ ዘርፍ አንድ የትኩረት ዘርፍ ተደርጎ ርብርብ እየተደረገበት ነው